ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን የኢትዮ ኒውስ ልዩ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምራሉ እስከ ፍጻሜው አብራችሁን ቆዩ የኦሮሚያ ወጣቶች ከትግራይ ክልል እንዳይወጡ የጉዞ ቅባ ተጥሎባቸዋል ተብሏል የሰላም ስምነቱን ተከትሎ የአየር ትራንስፖርት በትግራይ ክልል ክፍት መሆኑ የሚታወስ ሲሆን ወደ ትግራይ ክልል መግባትና መውጣት መጀመሩን ተከትለው በርካታ የትግራይ ወጣቶች በኢትዮጵያ አየር መንገድ ወደ አዲስ አበባ ለመጓዝ ከፍተኛ ፍላጎት ማሳየታቸውን አዲስ ማለዳ መቀሌ ከሚገኙ ምንጮች ሰምቻለሁ ብላለች ይህንም ተከትሎ ከሰሞኑ መቀሌ በሚገኘው አሉላ አባነጋ አየር መንገድ በርካታ ወጣቶች ወደ አዲስ አበባ ለማቅናት በብዛት አየር መንገዱን አጨናንቀው ታይተዋልም ተብሏል የሁን እንጂ ወጣቶች ወደ አዲስ አበባ እንዳያቀኑ የጉዞ ቅባ እንደተጣለባቸው ሰምቷል በጉዞ ክልክላው በርካታ ወጣቶች የጉዞ ቅዳቸውን ሰርዘው ለመመለስ መገደዳቸውም ተነግሯል አዲስ ማለዳ መቀሌ ከሚገኙ ምንጮች ያገኘችው መረጃ እንደሚያመላክተው ወጣቶቹ ትኬት ቆርጦ አየር መንገድ ከደረሱ በኋላ መጓዝ እንደማይችሉ እየተነገራቸው ነው ተብሏል ወጣቶቹ የኢትዮጵያ አየር መንገድን ተጠቅመው ወደ አዲስ አበባ እንዳይጓዙ የጉዞ ቅባ ተጣለባቸው በፌዴራል መንግስት ሲሆን በህወሀት ባለስልጣናት በግልጽ የታወቀ ነገር የለም ተብሏል ትግራይ ቴሌቪዥን በትናንትና ሁለት ባወጣው መረጃ እድሜያቸው አስራ ስድስት ና ከዚያ በላይ በሆኑ ወጣት መንገደኞች ላይ የተጣለውን የበረራ እገዳ በተመለክተ ከፌዴራል መንግስት ጋር እየተወያዩ መሆኑን ሆኑን የህወሀት ባለስልጣናት ነግረውኛል ብሏል በጉዳዩ ላይ ለትግራይ ቴሌቪዥን መረጃ ሰጥተዋል የተባሉ የህወሀት ባለስልጣናት የአገደው አካል እንዳልሆነና ችግሩን ለመፍታት ከፌዴራል መንግስት ጋር እየተወያየን ነው ሲሉም ገልጸዋል ይሁን እንጂ ከፌዴራል መንግስት በኩል በጉዳዩ ላይ እስካሁን የተሰጠ መረጃ የለም የኢትዮጵያ አየር መንገድ ከሰላም ስምነቱ በኋላ ወደ ትግራይ ክልል የሚያደርገውን በረራ መጀመሩ የሚታወስ ነው ሌላው መረጃችን የትግራይ ክልል ተወላጅ አትሌቶችን የያዘ ቡድን ወደ መቀሌ አምርቷል የኢትዮጵያ አትሌቲክ ፌዴሬሽን ፕሬዝዳንት በረዳት ኮሚሽነር ደራርቶ ቱሎ የተመራ ቡድን ወደ መቀሌ አምርቷል የልኡካን ቡድኑ ጉብኝት ዋና አላማ የትግራይ ክልል ተወላጅ አትሌቶችን ከቤተሰቦቻቸው ጋር ማገናኘት እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን በፌስቡክ ገጹ አስፍሯል በጉዞ ኢትዮጵያ አትሌቲክ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላትና የቢሮ የስራ ኃላፊዎችም ተካተዋል የኢትዮ ኒውስ ልዩ መረጃዎች ቀጥለዋል የኦሮሚያ ክልላዊ መንግስት ሲያቋቋመው አዲሱ የሸገር ከተማ አስተዳደር ምክር ቤት ተሾሙ አዱኛን ያስተዳደሩ ከንቲባ ቃበቶ አልቤን የምክር ቤቱ አፈ ጉባኤ አድርጎ መምረጡን የሀገር ውስጥ ዜና ምጆች ሰክበዋል የሸገር ከተማ አስተዳደር በአዲስ አበባ ዙሪያ የሚገኙትን የክልሉን ከተሞች ሱሉልታ ለገጣፎ ገላን ሰበታ ቡራዩ ና ለገዳሪን በጥምረት በማቀፍ ነው የተቋቋሙ ትብሏል ተሾመ የሚመሩት የሸገር ከተማ አስተዳደር የከንቲባ ጽህፈት ቤት መቀመጫው አዲስ አበባ ሲሆን ተ ጠሪነቱ ለኦሮሚያ ክልል እንደሚሆንም ቀደም ሲል ተገልጿዋል ሰፋ አሰፋ የክስ መዝገብ ስር ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ የነበሩት የቀድሞ የብሔራዊ የመረጃ ደህንነት ምክትል ዋና ዳሬክተርን ጨምሮ ዘጠኝ ተከሳሾች ከስር መለቀቃቸው ተገልጿል ላለፉት አራት ዓመታት በስር ላይ የቆዩት የቀድሞ የብሔራዊ የመረጃ ደህንነት አገልግሎት ምክትል ዋና ዳይሬክተር የአሬጅዘሪሆንና በደህንነት ተቋም ውስጥ የስር ኃላፊ የነበሩት አማኑኤል ኪሮስን ጨምሮ ዘጠኝ ተከሳሾች በትናንትነ ከስር መፈታው ማለታቸውን ከቤተሰቦቻቸው አረጋግጫለሁ ሲል ቪኦኤ ዘግቧል የፌዴራል ከፍተኛ ፍርድ ቤት ልታመደብ ችሎት ባለፈው ሐሙስ ለት ዘጠኙ ተከሳሾች ከሶስት ዓመት እስከ አምስት ዓመት ከአራት ወር ስር እንዲቀጡ ወስኖባቸው የነበረ ሲሆን ከዘጠኙ ተከሳሾች ሶስቱ የስር ጊዜያቸውን በማጠናቀቃቸው በለቱ እንዲፈቱ ፍርድ ቤቱ ትእዛዝ ሰጥቶ ነበር የደህንነት ተቋሙ ምክትል ዋና ዳይሬክተር ያሬድ ጨምሮ ሰባቱ ተከሳሾች ም ከተያዙበት ከጥቅምት 30 ቀን 2011 ም ጀምሮ ከአራት ዓመት በላይ ለሆነ ጊዜ ታስረ በመቆይታቸው በጥቂት ቀናት ውስጥ በመክሮ እንዲፈቱ ከጠበቆቻቸው አንዱ ክፍላዊ መሪ ሐሙስ ለት መናገራቸውን ቪኦኤ በዘገባ አስታውሷል የፌዴራል ከፍተኛ ፍርድ ቤት 7 ቀን 2015 ዓም በተከሳሾቹ ላይ የጥፋተኝነት ውሳኔ በሰጠበት ጊዜ ማአሾ ኪዳኔ ና ተሾመ ሀይል የተባለው ሁለት ተከሳሾች ከአራት ዓመት ክርክር በኋላ በነጻ መለቀቃቸው የሚታወስ ነው በትናንትና ሁለት ከስር የተፈቱ ተከሳሾች ቀደም ሲል በሙስና ወንጀል ተከሶ የነበሩ ሲሆን በኋላ ላይ ጉዳያቸው ከሰብአዊ የመብት ወርተሰት ጋር እንደሚያያዝ በመገለጹ የመነሻ ክሳቸው ተቀይሮ በወንጀል ህግ እንዲከላከሉ መደረጉን የህግ አማካሪው ክፍል መሀሪ ጠቅሰዋል የፌዴራል ከፍተኛ ፍርድ ቤት የልደት መደብ ችሎት ከአምስት ወራት በፊት ጉዳያቸው በሌሉበት ሲታይ በነበሩት የቀድሞ የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ጌታቸው ሰፋን ጨምሮ በስር ላይ ሆነው ሲከራከሩ በቆዩትና የመከላከያ ማስረጃ ማቅረብ እንደማይችሉ በገለጹ ተከሳሾች ላይ ከ18 ዓመት ከዘጠኝ ወር የእስር የቅጣት ውሳኔ ማሳለፉም የሚታወስ ነው እየተከታተላቸው የምትገኙት የኢትዮ ኒውስ ልዩ መረጃዎችን ነው ጠቅላይ ሚኒስትር አብይ አህመድ አዲሱን የቻይና የውጭ ጉዳይ ሚኒስትር ኪንግ ጋንግን ተቀብለው አነጋግረዋል ጠቅላይ ሚኒስትር አብይ በማህበራዊ ትስር ባሰፈሩት መልእክት የቻይና ህዝባዊ ሪፐብሊክ የውጭ ጉዳይ ሚኒስትር ቺንጋንግ እንኳን ወደ ኢትዮጵያ በደህና መጡ ያሉ ሲሆን የሁለት ሀገራት ግንኙነት አሁን ምጽያንተ ቀጥሏል ብሏል የዛሬው ውይይታችን ይህንና በልማት የምንጋራው ስልታዊ የጋራ አላማ እንዲሁም አህጉራዊና ለማቀፋዊ ትብብርን አጉልቶ አሳይቷል ሲሉም ገልጿል ኪንካንግ በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ ዛሬ ማለዳ አዲስ አበባ መግባታቸው ይታወቃል ሌላው መረጃ በጎንደር አምስት ሰዎችን በመግደልና አምስት ሰዎችን በመግደል ሙከራ ወንጀል የተከሰሰው ሀምሳ ለቃ በድሜ ልክ ጽኖ ስርዓት ተቀጥቷል በጎንደር ዙሪያ ወረዳ ዱጌ አብርሃም ቀበሌ ነዋሪ ሆኖ ሀምሳ አለቃ ጀንበር ታክለ ከባድ በሆነ ጭካኔና ግፍ በተሞላበት ሁኔታ አምስት ሰዎችን በመግደልና ና አምስት ሰዎችን ደግሞ በመግደል ሙከራ ወንጀል በመፈጸመው በድሜ ልክ ስርዓት እንዲቀጣ ተወስኖበታል ግለሰቡ ሰው ለመግደል አስቀድሞ በማሰብ ግንቦት 23 ቀን 2013 ዓ ም በግምቱ ከጧቱ ሶስት ሰዓት ሲሆን ጎንደር ዙሪያ ወረዳ ላይ የዱጌ ቀበሌ ልዩ ቦታው ዱጌ አብርሃም ቤተ ክርስቲያን ቀደም ሲል ከሟች አብዩ ቢያዝንእና ከሌሎችም ጋር በነበረው ቂም ተነሳስቶ ህዝቡ ለለቅሶ በተሰበሰበበት ወቅት ሁለት እግር ታጣፊ ክላሽ የንምር ቁጥር የሌለው ጠመንጃ ይዞ በመምጣት አምስት ሰዎችን ሲገድል አምስት ሰዎችን ደግሞ ማቁሰሉ ተገልጿል በዚህም አንደኛ ሟች አብዩ ቢያዝን ሁለተኛ ሟች ግስሜ ጌታነህ በያዘው ክላሽ ጠመንጃ ሁለት ጥይት ተኩሶ ከገደላቸው በኋላ ለለቅሶ ከተሰባሰበው ህዝብ ላይ የያዘውን ቦምብ በመርወር ሶስተኛ ሟች ወሌዳኛው አራተኛ ሟች ስማቸው አጥናፉ ና ዲፕሎማቲክ ፈንቴ ደምሴ ተወርሮ ወደቀው ቦምብ ተመተው ወዲያ ህይወታቸው እንዲያልፍ አድርጓልም ተብሏል በተጨማሪም ስድስተኛ የግል ተበዳይ ክፈተ ወጌታነ ሰባተኛ ግል ተበዳይ ፍቃድ ግዛልኝ ስምንተኛ የግል ተበዳይ ጎዳዳው ይርዳው ዘጠነኛ የግል ተበዳይ ተስፋ ይዳኛው ና አስረኛ የግል ተበዳይ መኩሪያው ፀሀይ ላይ ተወርሮ በፈነዳ ቦምብ ከፍተኛ የሆነ የአካል ጉዳት እንደደረሰባቸውም ተገልጿል በዚህ መሰረት የጎንደር ዙሪያ ወረዳ ፖሊስ ጽህፈት ቤት የምርመራ ቡድን አቋቁመው የሰው የሰነድ የኤግዚቢት ማስረጃ በማሰባሰብ በትክሳሽ ላይ የወንጀል ምርመራ አጣርቶ ለማዕከላዊ ጎንደር ዞን ፍትህ መምሪያ በመላክ የዞን አቃቤ ህግ መዝገቡን መድምሮ በትክሳሽ ላይ በድምሩ አስር ክሶችን አዘጋጅቶ ክስ በመመስረት ለማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በማቅረብ ጉዳዩ በክርክር ቆይቷል በታሳስ 25 ቀን 2015 ባለው የወንጀል ችሎት ተከሳሽ ባቀረበው የመከላከያ ምስክር የአቃቤ ህግን ክስና ማስረጃ ማስተባበል ባለመቻሉ ጥፋተኛ ሆነው በመገኘቱ በእድሜ ልክ ጽኑ እንዲቀጣ መወሰኑን ከማዕከላዊ ጎንደር ዞን ፍትህ መምሪያ ያገኘ ነው መረጃ ያመላክታል የተከበራችሁና የተወደዳችሁ የኢትዮኒውስ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ ልዩ የኢትዮ ኒውስ መረጃዎች የተከታተላችሁት ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ሰብስክራይብ ማድረግ አትርሱ እንዲሁም ስቲከሮችን በመግዛት ኢትዮኒውስን ደግፎ እንላለን በያላችሁበት ጤና ይስጥልን